Sold out, tío. Yes,
የነሱን ስራዎች ማጥናት እና ማለት መሞከር እዚህ ተከራይ መጣለ መታደግልን ነገር በጣም ይደንቃል። ያመጣው ነገር በራሱ በጣም ያካባቢ ነው። በጣም ደስ የሚል ነገር አለው። ቆንጆ ከረራ ያለውና ጥሩ ድምጽ ነው። አሁን ከረምስ በጣም ጥሩ ድምጽ አይምጥናቸው ሰዎች ያንተ ዘይ ማመንኩ ባሩ ከባድ ከባድ ነገር ሰጥተህ ልክ እንደዘፈን አስበውና ሙዚቃ መሳሪያ ጋር አብሮ ይሄዳል። ሊከተለውስ ደግሞ ፈጣን ብቻዎች በደንብ ይወጣሉ አስኪል ስለዚህ ሲሶን ነገር አስተካክለ ከቀየው ትንሽ ወጣ ያለ ሆኖ በቀየ በጣም ይስማማ ሙዚቃ ሰምተ ተጫውተ ዝምታታን በጣም ደስ ይላል። የሚከተለው እዚህ እንገናኝ ግን እዚህ ካልታረሙ እንደዛ ላይ እንታጠው ለት ማይ ብራንዲ ይማን ነው
Solar Tio.